Voice of America. ላለፉት 7 ዓመታት ካስተማርኩበት ከአዲስ አበባ ዩኒቨርሲቲ ፖለቲካዊ በሆነ ውሳኔ ተባርሬያለሁ ብለዋል በማህበራዊ ሳይንስ ዲፓርትመንት የፍልስፍና መምህርና የፖለቲካ ተንታኝ ዶክተር ዳኛቸው አሰፋ። የዩኒቨርሲቲው አስተዳደር ኮንትራቴ እንዲታደስ ላቀረብኩት ይፋ ጥያቄ ይፋ ምላሽ አለመስጠቱም ይህንኑ የሚያጠናክር ነው ብለዋል። ዩኒቨርሲቲው በዚህና ዶክተር መረራ ጉዲናን በሚመለከተው ተመሳሳይ ጉዳይ ላይ ምንም ምላሽ አልሰጠም። እስክንድር ፍሬው ተከታዩን ዘገባ ልኳል። በአሜሪካ ቦስተን በሚገኝ ዩኒቨርሲቲ የፍልስፍና መምህር የነበሩት ወደ ኢትዮጵያ ከተመለሱ በኋላም በዚሁ ዘርፍ በአዲስ አበባ ዩኒቨርሲቲ አስተማሩት ዶክተር ዳኛቸው አሰፋ ለወራት ከዚሁ ስራቸው ርቀዋል። በአዲስ አበባ ዩኒቨርሲቲ የፍልስፍና ትምህርት ክፍል ያስተማሩት ላለፉት 7 ዓመታት ነው። ተቃዋሚ ፓርቲዎች በሚያዘጋጇቸው የተለያዩ መድረኮች የሚገኙት በመገናኛ ብዙሃን የሚጽፉት የሚናገሩት ዶክተር ዳኛቸው በኢትዮጵያ በስልጣን ላይ የሚገኘውን ፓርቲና መንግስት በመተቸት የሚታወቃሉ። የአዲስ አበባ ዩኒቨርሲቲ ከፍተኛ አስተዳደር ከስራ ካባረራቸው ወራት መቆጠራቸውን የሚገልጹት እኚሁ ምሁር ምክንያቱም ይሄው የፖለቲካ አቋማቸው እንደሆነ ያብራራሉ። ከአዲስ አበባ ዩኒቨርሲቲ ከተባረርኩ ወደ 8 ወር ሆኖኛል። ደሞዝም ከቆመ 8 እና 9 ወር ነው። ሶ 8 ወር ነው በትክክል እንደዛ ነው ነው። ምንድነው በትክክል የተፈጠረው ዶክተር ዳኛቸው? ደብዳቤ ደረሰውት ከዚህ በኋላ አቆሙ የሚል የሆነው ምንድነው? አንድ ሰው 60 አመት ሲሞላው የጡረታ ማራዘሚያ የስራ ማራዘሚያ ጊዜ ይጠየቃል። ጠየቅኩ። ፕሬዝዳንት አድማሱ ጸጋይ እና አብራዎቹ ያሉት ሹመኞች አንሰጥም አሉኝ። ማቼ ነበር የጠየቁት የጡረታ ማራዘሚያ? መቼ? የዛሬ 8 ወር ያህል ነው የጻፉት ደብዳቤ። ፎርማሊ ለቀረበ ደብዳቤ እነሱም ፎርማሊ ሆነ መልስ አልሰጡም። እንደውም ከሶስቱ ይፋ ለቀረበው ደብዳቤ ይፋ የሆነ መልስ አልሰጡም። እስካሁን ድረስ አልሰጡኝም። ግን በሬዲዮ ቀርቦ ፕሬዝዳንቱ ቫይስ ፕሬዝዳንቱ ቀርበው ሁለት አስተማሪዎች እንደማይታደስላቸው ራሳቸውን ምክንያት አቅርበዋል። ያው መተካካት ዶክተር አድማሱና ዶክተር ጀሎ ዑመር ናቸው እና የመተካካት ጉዳይ አንስተዋል። እኛን ሊተካ የሚችል አስተማሪ እንደተዘጋጀ አንስተዋል። በሙሉ ይሄ ከእውነት የራቀ ነው። ዲፓርትመንቱም ጽፎላቸዋል። የሶሻል ሳይንስ ዲንም ጽፏል። ስለ ራሴ ባወራ እኔ እንደማስፈልግ የዶክተር መራራም እንደዛው ነው እና እነሱ ግን በራሳቸው ፍላጎት እኔ በበኩሌ በሚገባኝ ምክንያት ነው የተከለከል ነው የፖለቲካል አቋም ነው ወሰዱት። እንግዲህ ወደዛ ይመጡበታል ዶክተር ዳኛቸው። ለምሳሌ ዶክተር መረራን ደብዳቤ አይቻለሁ። ዶክተር ካሳውን ብርሃኑ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍል ዲን የነበሩት የኛን ጥያቄ ወደ ጎን በመተው የዶክተር መረራን ኮንትራት ለማደስ የተወሰነው ርምጃ ትክክል አይደለም በሚል ያጻፉትን ደብዳቤ አይቻለሁ። በርሶን በኩል የርሶ የትምህርት ክፍል ኃላፊ እና የሶሻል ሳይንስ ኮሌጅ ዲን ተመሳሳይ ደብዳቤ ለዩኒቨርሲቲው ጽፈዋል ነው ያሉኝ ያሉት? ጽፈዋል ማለት በዩኒቨርሲቲው ደንብ ምንድነው? ዲፓርትመንቱ ከፈለገ ለኮሌጁ ጽፋል። ኮሌጁ ካጸደቀለ ለሹመኞቹ ይጻፋል። ይሄ ተደርጓል። ምንም ነገር የለም። ዲፓርትመንቱ እንደሚፈልገኝ ደጋግሞ ጽፏል። ዲኑም ስብሰባ ካሄደው ኮሌጁን አጸድቀው ልከዋል። እነሱ ግን ይሄን መከተል አልፈለጉም እና ይሄ ነው የሆነው። አስተማሪ እንደሌላቸው በእኔ በኩል ብነግርህ ምንድነው አሁን ሜታፊዚክስ የሚያስተምር ጠፍቶ ቸርመኑ ለምኖኝ አስተምሬያለሁ። ሊቀመንበሩ ማለት ነው። አሁንም የተሟላ አይመስለኝም ያለ። መቼ ነው ይሄ የሆነው? ለምሳሌ አቁመው ለምን ያህል ጊዜ ከስራ ውጭ ሆነው ቆዩ? ከዛ መቼ ተጠየቁ? አሁን ነው ገና ያለፈው ሳምንት ነው የጨረስኩት አስተምሬ። ሌላም ቦታ እንዲሁ በጎን አስተምሬያለሁ ሰው ስለሌለ ማለት ነው። አሁን ጥያቄው ሰው አለ ሰው የለም አይደለም። እኔ ደጋግሜ ተናግሬያለሁ። ዲፓርትመንቱ ውስጥ ክህሎት ያላቸው መምህራን አሉ፣ ይሄንን አልክድም። ግን የስፔሻልቲ የስፔሻላይዜሽን ልዩነት አለን። በጠቅላላ ያሉት አፍሪካን ፊሎሶፊ ነው የተማሩት። ዌስተርን ፊሎሶፊ ተምሮ ፒኤችዲ ይዞ የመጣሁት እኔ ብቻ ነኝ። አሁን የፒኤችዲ ፕሮግራም እንከፍታለን በሚሉ ጊዜ ሁለት ስትሪም አለው። አንደኛው አፍሪካን ፊሎሶፊ ነው፣ አንደኛው ዌስተርን ፊሎሶፊ ነው። ሁለት ዘርፍ አለው። አሁን ከህንድ ወይ ከዛ ወይ ከዚህ ፈልገው ካላመጡ ያንን የሚሞላ የላቸውም። ይህም በጽሁፍ ቀርቦላቸዋል። ይህ እኮ አሁን የሚያጨቃጭቅም አይደለም ነገሩ ነው ምን
ግን ፖለቲካል ውሳኔ ነው የተካሄደው። አልፈለጉም ደሞ ይገባኛል ምን ላልፈለጉ ካልፈለጉ ደሞ እኔ ፍርድ ቤት ይየርኩኝ አማላጅ ይየርኩኝ አስተማሪነት ጽፍ ያለው ከዚህ በፊትም ክቡር የሆነ ስራ ነው። ክቡር የሆነ ሙያ ስለሆነ ማንንም አለምንም። እንደውም 7 አመት እንዳስተምር እንዴት እንደፈቀደልኝ ስራቱ ገርሞኛል። ለዛ ተጠቃሚ ሆኜ ከጓደኞቼ ጋራ ጥሩ ተማሪዎች አፍርቻለሁ። ዘገዩ ነው የምለው እኔ ለማባረር ጥሩ ተማሪ እንዳላወጣ የዛሬ 3 አመት ቢያባሩ ኖሮ በጣም አዝን ነበር። ዛሬ አላዝንም ምላሃለሁ። የዩኒቨርሲቲው አስተዳደር ከስራ ያባረራቸው ከመማር ማስተማሩ ሂደት ጋር በተያያዘ ግምገማ ለመሆኑን ዶክተር ዳኛቸው እርግጠኛ ናቸው። አካዳሚክ ውሳኔ ቢሆን ኖሮ ችሎታ የለም በደንብ አታስተምረም ይሄን አላረክም ይሄን አልጻፍክም የምትረባ አይደለም ነው ያደለም እኮ ነገሩ። ለዚህ እኮ ነው ወረቀት ላይ ጽሑፍ ማስፈር የፈሩት። ዳኛቸው በዚህ ምክንያት ኮንትራትን አናድስም የምትል ወረቀት መስጠት ያልፈለጉት አንድ በዚህ ነው። ሁለት ደግሞ የንቀት ነው። ማን አለብኝ ነው ሶሲ ፎርማሊ የገባ ደብዳቤ ለዲፓርትመንት የቀረበ በዲን የቀረበ ደብዳቤ መልስ አይጽፈም ሰውየው የቱን ያህል። ምክንያቱም የጠነከረ የፖለቲካ ወዳጅነት አለኝ ካስተዳደሩ ከገዥዎቹ ጋር ከሚል እኔ ትምክህት ነው ብየምነው ማን አለብኝነት ነው እንጂ እንዴት አንድ ሰው 7 አመት ሰርቼ ወረቀት አይሰጠኝም በእናት ተሰናብተሃል የሚል ወረቀት አይሰጠም አልተሰጠኝም እስካሁን ድረስ። ዶክተር መረራ ጉዲናን በተመለከተው በትናንትናው ዘገባ ጭምር እንደተገለጸውም የአዲስ አበባ ዩኒቨርሲቲ አስተዳደር በጉዳዩ ላይ ምላሽ አልሰጠም። በአካል ጭምር በመሄድ ምላሽ ለማግኘት ያደረኩት ጥረትም አልተሳካም። ዩኒቨርሲቲው ተጨማሪ ምላሽ እንደማይሰጥም አካዳሚክ ምክትል ፕሬዝዳንቱ ዶክተር ጀሎ ዑመር በጽሐፊያቸው በኩል አሳውቀውኛል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።